ሰላም ሰላም ውዴትቴክስ ዩትብ ቻናል ተከታታዮቻችን እንዴት አላችሁልን ለዛሬ ብዙዎቻችን በጠይቃችሁት መሰረት ስልካችን ሀክ እንደተደረገ እንዴት ማወቅ እንችላለን የሚለውን ቪዲዮ ይዘንላችሁ ቀርበናል ማለት ነው አብራችሁን ሆኑ በመጀመሪያ ስልካችን በምን አይነት መንገድ ሀክ ሊደረግ ይችላል የሚለው አንደኛው በኢሜይል አማካኝነት በሚላክላችሁ ኢሜይል አማካኝነት ሀክ ልትደረጉ ትችላላችሁ ይህ ማለት ለምሳሌ ከጎግል ነው የመጣ ነው ይሄ ሊንክ የተላከላችሁ ከጎግል ነው ግቡና ሬጅስተር አድርጎ ሽልማት ለእናንተ ተልኳል ሌላችሁ ይችላል እናንተ ገብታችሁ ገና ሬጅስተር በምታደረጉበት ጊዜ እናንተ ጋር ያለውን ዳታ በሙሉ ያን ሊንክ አዘጋጀው ግለሰብ ወይም ወደ ሀከሩ ይልካል ማለት ነው በዚህ ጊዜ ስልካችሁ ሀክ ይደረጋል ሌላው በቴክስት ሚሴጅ አማካኝነት ለምሳሌ ኮካኮላ ካምፓኒ በአለም ዙሪያ እድለኞችን እየመረጠ ስለሆነ እርስ እድለኛ ሆኗል ይህ ሊንክ ይጫኑና ሬጅስተር ይላቸዋል ማለት ነው በዚህ ጊዜ እናንተ ሊንኩን በምትነኩ ጊዜ ችግሩ ይፈጠራል ማለት ነው ሌላው በስልክ አማካኝነትም ለእናንተ ስልክ በሚደወልላችሁ አማካኝነትም አክል ልትደረጉ ትችላላችሁ ማለት ነው ይህ ቪዲዮ የተዘጋጀው ለሁሉም አይነት ስልክ ተጠቃሚዎች ወይም ኦፕሬቲንግ ሲስተም ተጠቃሚዎች ነው ማለት ነው ለአይፎን ለአንድሮይድ እንዲሁም ለዊንዶስ ፎን እንዲሁም ለሌሎችም ኦፕሬቲንግ ሲስተም ተጠቃሚዎች ነው ማለት ነው አይፎን ስልክ ተጠቃሚዎችን ለአንሳ ዚ ጋር አይፎን ስልክ ተጠቃሚዎች ሀክ በፍጹም አንደረግም ብላችሁ ውስጥ ታስቦ ያለው ሀከር አንድ ሀከር እናንተና ማድረግ ከፈለገ አይፎን አይደለም ማንኛውም አይነት ስልክ ብትይዙ ሀክ ከመደረግ ወደኋላ አትቀሩም ማለት ነው ነገር ግን ሀክ የሚያደረጋችሁ ግለሰብ ላይ ይወሰናል በአብዛኛው ኢትዮጵያ ውስጥ በዚህ ደረጃ እናንተን ተከታትሎ ሀክ ሊያደረግ የሚችል አቅም ያለው ግለሰብ ላይ ኖር ይችላል እንጂ ማንኛውም አይነት ስልክ ይዛችሁ እናንተ ካልተጠነቀቃችሁ በየትኛውም ሰዓትና በየትኛውም ሁኔታ ሀክ ልትደረጉ ትችላላችሁ ይህን ማውቅ ይኖርብናል ማለት ነው እሺ የመጀመሪያው ስልካችን ሀክ እንደተደረገ የምናውቅበት መንገድ ባትሪያችን ነው የስልካችን ባትሪ ማለት ነው እናንተ ከወትሮ አጠቃቀማችሁ ባልበለጠ መልኩ ስልካችሁን እየተጠቀማችሁ ነገር ግን ባትሪያችሁ በፍጥነት የሚያልቅ ከሆነ ቀይ መብራት ላይ ናችሁ ማለት ነው ወይም ስልካችሁ ሀክ እንደተደረገ የምታውቁበት አንደኛው መንገድ ነው ማለት ነው ይሄ ማለት ስልካችሁ ከጀርባ ባግራውንድ ላይ እየሰራ ያለ አፕሊኬሽን አለ ማለት ነው ወይም እናንተን እየሰለለ እናንተ መረጃ እየላከ ያለ አፕሊኬሽን አለ ማለት ነው በተመሳሳይ ሰዓት የስልካችሁ ካርድም ቶሎ የሚያልቅ ከሆነ ከባትሪው ባሻገር ማለት ነው በዚህ ጊዜ እናንተ መጠራጠር ይኖርባችኋል ማለት ነው ሌላው ስልካችሁ በተደጋጋሚ ሪስታርት በሚያደረግበት ጊዜ ቀይ መስመር ላይ እንደሆናቸው አውቃችሁ ጥንቃቄ መውሰድ ይኖርባቸኋል ማለት ነው በአብዛኛው ስልካቹ ሪስታርት ሲያደረግ ወይም በራሱ ሸትደውን ሊሆን ይችላል እንዲሁም ከእናንተ ቁጥጥር ውጭ ይሆናል ማለት ነው ስልካችሁ በዚህ ጊዜ ቀይ መስመር ላይ እንደሆናቸው አውቃችሁ የሚገባውን ጥንቃቄ መውሰድ ይኖርባቸዋል ማለት ነው ስልካችሁ ከሪስታርት ባለፈ አፖችም ወይም አፕሊኬሽኖችም በራሳቸው ሊዘጉ ሊከፍቱ ይችላሉ ማለት ነው በዚህ ጊዜ እናንተ መጠንቀቅ ይኖርባቸኋል ማለት ነው ሌላው ስልካችሁ ከመጠን በላይ የሚግል ከሆነ ይሄም አንዱ ይቅርታ ይህም አንዱ ቀይ መብራት ነው ማለት ነው ይህ ማለት ስልካችሁ እናንተ ከወትሮ ከምትጠቀሙበት ያልተለየ አጠቃቀም እየተጠቀማችሁ በሆነበት ሰዓት ማለት ነው ይህ ማለት ሀይ ግራፊክስ ያላቸው ጌሞች እየተጫወታችሁበት በስልካችሁ ወይም ደግሞ ለረጅም ሰዓት ቪዲዮ ኤችዲ ወይም ደግሞ ፎርኬ ቪዲዮ እያያችሁበት እንደዚህ አይነት የተለየ ነገር እየሰራችሁበት ባላችሁበት ሰዓት ሳይሆን የሚላችሁ ከወትሮ ለምሳሌ አስቀምጣችሁት ሄዳችሁ ስልካችሁ ግሎ የሚጠብቃችሁ ከሆነ ማለት ነው ዳታ አብርታችሁ ለምሳሌ ቴሌግራም እየተጠቀማችሁ ወይም ፌስቡክ እየተጠቀማችሁ ስልካችሁ መጋል የለበት በዚህ ሰዓት የሚገል ከሆነ ከጀርባ ሌላ አፕሊኬሽን እናንተ ዳታ በምታበሩበት ሰዓት ስራውን እየሰራ ነው ወይም ደግሞ የእናንተ መረጃ ለሌላ ሶስተኛ ወገን አሳልፎ እየሰጠ ነው ማለት ነው እዚህ ጋር ግን እንድታውቁልኝ የምፈልገው ነገር የስልካችሁ መጋል ና የባትሪያችሁ ቶሎ ቶሎ ማለቅ የስልካችሁ ፓወር አይሲ ወይም ችግር ሊሆን ይችላል ማለት ነው እነዚህ ሁለቱ የሚታዩ ምክንያቶች የስልካቹ ፓውራይሲ በሚበላሽበት ሰዓት የሚታዩም ሊሆኑ ይችላሉ ማለት ነው ስለዚህ የትኛው የሚለውን ለማረጋገጥ መሞከር ይኖርባቸዋል ማለት ነው ሌላው ስልካቹ ላይ የማይታወቁ ቁጥሮችን በምታዩበት ጊዜ ማለት ከዚህ በፊት እናንተ በፍጹም ደውላችሁበት የማታውቁት ቁጥር ኮሎጉስ በምታገኙበት ጊዜ ወይም ደግሞ እናንተ ከዚህ በፊት በፍጹም ቴክስት ልካችሁ የማታውቁት ቁጥር ላይ ቴክስት ተልኮ ልታገኙ ትችላላችሁ ወይም ለእናንተ ቴክስት ተልኮ ለናንተ ስልክ ተደውሉ እንደዚህ ማታውቁትን ቁጥር ወይም ደግሞ ማታውቁትን ስም ከቴክስት ውስጥ ስታገኙ መጠራጠር ይኖርባችኋል ማለት ነው ማላክ የሚለው አንደኛው አጠያቂ ጉዳይ ነው ማለት ነው ሌላውና ዋነኛው ስልካችሁ ዋክ እንደተደረገ የምታውቁበት መንገድ ስልካችሁ በአብዛኛው ከቁጥጥር ውጭ ይሆናል ማለት ነው ስልካችሁ እናንተን መታዘዝ ይተውና ለሌላ ሶስተኛ ወገን መታዘዝ ይጀምራል ማለት ነው ለምሳሌ እናንተ ፌስቡክ መጠቀም ስትፈልጉ ካሜራ ይበራል ወይም ቴሌግራም መጠቀም ስትፈልጉ ስልካችሁ ካሜራ ከፍቶ ቪዲዮ ይቀርጻችኋል ማለት ነው ይህ ማለት እስከዛሬ እናንተ ስልካችሁን እንደምታዩት ሁሉ ስልካችሁ ሀ ከተደረገ በኋላ ደግሞ ስልካችሁ እናንተ ማየት ይጀምራል ማለት ነው ይሄ በስማርት ቲቪዎችም የሚስተዋል ነገር ነው እናንተ በሌላ ጊዜ የምታዩት ቲቪያችሁ ስማርት ቲቪ ከሆነ እናንተ ቲቪያችሁ ማየት ታዩት በነበረ ሰዓት ላይ ሀክ ከተደረገ በኋላ ግን ቲቪያችሁ እናንተ ማየት ይጀምራል ማለት ነው ወይም እንዲሁም ሌላ እናንተ ካዘዛችሁት ነገር ውጪ ለምሳሌ እናንተ ሴቲንግ ውስጥ ገብታችሁ ያንን ታስክ ወይም ደግሞ ያ የጀመረውን ነገር ለማቋረጥ በምትፈልጉበት ጊዜ ስልክ ሊደውል ይችላል ለምሳሌ ወደ እናንተ ወደምታውቁትም ሆነ ወደማታውቁት ግለሰብ ስልካችሁ ስልክ ሊደውል ይችላል ይህን እናንተ መቆጣጠር ላትችሉ ትችላላችሁ ማለት ነው በዚህ ጊዜ ያላችሁ አማራጭ ሀክ እንደተደረጋችሁ አውቃችሁ ለስልካችሁ የሚገባውን መፍትሄ መውሰድ ይኖርባቸኋል ማለት ነው እዚህ ጋር እናንተ ችላ ከማለት ባለፈ ወይም ደግሞ ችላ ከምትሉት ስልካችሁን ባትሪ ነቃቅላችሁ ይቾፍ አይደለም ላችሁ ባትሪ ነቃቅላችሁ አስቀምጣችሁ የሚገባው መፍትሄ መውሰድ ይኖርባቸኋል ማለት ነው ካልሆነ ግን ስ በራሱ ሊዘጋና ሊከፍት እንዲሁም ከእናንተ ቁጥጥር ውጪ ስለሚሆን እናንተ ዘግታችሁትም ራሱ ሊከፍት ስለሚችል ባትሪ ነቅላችሁ ማስቀመጥ አንዱ መፍትሄ ነው ማለት ነው ባትሪ የማይነቀል ሲልድ ስልክ ከሆነ ግን በአስቸኳይ መፍትሄ መውሰድ ይኖርባቸዋል ማለት ነው ሌላው የማይታወቅ ድምፅ ስትሰሙ ለምሳሌ እናንተ ወደ አንድ ጓደኛችሁ ጋር ስትደውሉ በመሀል ላይ ሌላ ሽ ማለት ወይም ደግሞ የራሳችሁን ድምፅ የመድገም አይነት ድምፅ ስትሰሙ የዚህን ጊዜ መጠራጠር ይኖርባቸኋል ማለት ነው በዚህ ጊዜ ሌላ ሶስተኛ ወገን ያንተንና የጓደኛ ነው የሚያንችና የጓደኛሽን ስልክ ጥሪ ከመሀል ላይ አንድ ግለሰብ ገብቶ እያዳመጠ ሊሆን እንደሚችል መጠራጠር ይኖርባቸኋል ማለት ነው በዚህ ጊዜ ስልካችሁ ሀክ በሚደረግበት ጊዜ ስልካችሁ እና የሶስተኛ ወገንን መምጣት መቋቋም ስለማይችል የተሰራው በሚስተሪ ና በሚስተር ቢ መካከል ወይም ደግሞ ያንተ ድምፅ ተቀብሎ ለጓደኛ መስጠት የጓደኛን ድምፅ ተቀብሎ ወደ አንተ ማምጣት እንጂ ሶስተኛ ወገንን የማስተናገድ አቅም ስለሌለ ስለሌለው ስልካችሁ ያልተፈለገ ድምፅን ያሰማችኋል ማለት ነው ወይም ደግሞ አትደማመጡም ማለት ነው በዚህ ጊዜም ቀይ መብራት እንደሆነ አውቃችሁ የሚገባውን መፍትሄ መተግበር ይኖርባቸዋል ማለት ነው ከዚህ ቪዲዮ በቀጣይ ቅድመ ጥንቃቄዎችን ሀክ እንዳትደረጉ ማድረግ ያለባችሁን ቅድመ ጥንቃቄ እንዲሁም ሀክ ከተደረጋችሁ በኋላም ልታደርጉ የሚገባችሁን መፍትሄዎችን እንነግራችኋለን ማለት ነው እስከዛ ጊዜ ድረስ በዚህ ቪዲዮ ላይም ይሁን በአጠቃላይ ባላን ቪዲዮ ላይ ኮሜንት ላይክ ሼር እንዳትረሱ እንጠይቃለን ደና ቆዩልን